ሰላም ሰላም እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ በሌላ ቪዲዮ መጥቻለሁኝ። የዛሬ ቪዲዮም የሆነው ከባለፈው ቪዲዮ እየቀጠለ ይሆናል ማለት ነው። የባለፈው ቪዲዮ ላይ እንግዲህ ሁላችሁም ቤቴን አይታችሁ አብዛኞቻችሁ እንደወደዳችሁት በላይክ በኮሜንት ገልጻችሁልኛል። በጣም ሳላመሰግናችሁ አላልፍም። እንደነገርኳችሁ እቃዎች ኦርደር አድርጌ ነበረ፣ ፈርኒቸር፣ አንዳንድ ነገሮች፣ የመኝታ ክፍል እቃዎች አብዛኞቹ መጥተዋል። የተወሰነ ዲኮር ማደርግበትና የመመገቢያ ክፍል ጠረጴዛው አልመጣም። ኦርደር ካደረግኩት አይ ቲንክ 2 ወር ምናምን ሆኖታል። በዚህ ወር መጨረሻ ይመጣል ብለዋል። እሱን እየጠበቅኩ ነው ያለሁት እና አንዳንድ ዲኮር የማደርግባቸው ነገሮች ይቀሩኛል። ከዛ በተረፈ ሁሉ ነገር እየተሟላ ነው ማለት ነው። በጣም ደስ ይላል። እንግዲህ ዛሬ የማሳያችሁ የገዛሁትን እቃዎችና ከየት እንደገዛዋቸው እነግራችኋለሁ። አንዳንድ ልጆች ከየት ነው እቃዎችን ኦርደር የምታደርጊው ብላችሁን ጠይቃችሁ ነበረ። ከየት ኦርደር እንዳደረግኩኝ እነግራችኋለሁ ማለት ነው። ከዛ በተረፈ ደግሞ የሚቀጥለው ቪዲዮ ኦርደር ያረኳቸው እቃዎች ሲመጡ አብረን ዲኮር እናደርጋለን። አሁን ወቅቱ ደግሞ ፎል ስለሆነ አብዛኛው ሰው ለፎል ቤቱን ዲኮር ማድረግ ይወዳል። እኔም አንዷ ነኝ። ስለዚህ የሚቀጥለው ቪዲዮ ላይ እንዴት ዲኮር እንደማደርግ አሳያችኋለሁ ማለት ነው። እንዲሁም ደግሞ ሀሳብ ካላችሁ እንዲህ ብታደርጊው እንዲህ ነው የሚለውን ነገር ደግሞ ሀሳብ ካላችሁ ደግሞ በኮመንት አስቀምጡልኝ። አሁን ላሳያችሁ እቃው። እንደምታዩት ውጭ ደመና ስለሆነ ስቀርጽ ብዙ ብርሃን የለምና ለዛ ይቅርታ አድርጉልኝ። ኦርደር ያደረግኩት ሶፋ ይሄንን ይመስላል። ሴክሽናል ሶፋ ይባላል። እንደምታዩት ትልቅ ነው። 5 ሰው ያስቀምጣል። እንደምታዩት 1 2 መሀል ላይ አንዳለ 3 4 5 ነገር ግን ከ5 ሰው በላይ ብቻ ያስቀምጣል። አንዱ መቀመጫ ራሱ እንዲህ ሰፋ ያለ ነው። ላይክ ወይ 7 ሰው ወይ 8 ሰው ያስቀምጣል ብዬ አስባለሁኝ። እኛ 4 ነን፣ ለ4ታችን በደንብ ነው የሚበቃን። እና ይሄንን ይመስላል ሶፋው። የሚያምር አሽ ግሬ ወይ አመድማ ግሬ ነገር ነው። በመጀመሪያ ስቶር ሄደን ማለት ነው ልክ ሶፋውን ስንመርጥ ብዙ ስቶሮች ሄደን ነበር እና የምንፈልገውን ከለር አላገኘንም። እኔ የፈለግኩት ላይክ ኦፍ ዋይት ከለር ነው። በፊት የነበረኝ አይነት የከለር ነው የፈለግኩት። ከዛ ባለቤቴ ደግሞ እሱን እንትን ከምትይ ለየት ያለ ከለር ቢሆን ይሻላል፣ ስፔሻሊ ልጆች ስላኑ ልጆቹ በምንም በምንም ስለምንትን ስለሚሉት ምናልባት ቶሎ የመቆሸሽ ባህሪ ያለው እና የባለፈው ሶፋዬ በጣም በቃ ሰልችቶ የነበረ 10 ማጠብ ማለት ነው፣ ቶሎ የመቆሸሽ ባህሪ ያለው እና እንደዚህ አይነት ከለር ግሬ ወይ ጠቆር ያለ ይሻላል አለኝ ማለት ነው። እና እሺ ብዬ ተስማማውኝ እና መጀመሪያ እዛ እንትን ስናየው ሱቅ ውስጥ ስናየው ዳርክ ግሬ ነበር። ቆይ ቀረብ አድርጌ ላሳያችሁ። ጠቆር ያለ ግሬ ነበር እና አያችሁት አይደል? እና ያንን ነበር የመረጥ ነው። እና ሲያመጡት ግን እቤት አይ ቲንክ ከ2 ወር በኋላ ማለት ነው እቤት ሲያመጡት ነጣብንና እንዴ ያራ ይሄንን አይደለም ኦርደር ያደረግነው ምናምን አላቸው። ከዛ ስንላቸው ጊዜ ኦኬ ካልወደዳችሁት ወይ እንቀይርላችኋለን ወይ ደግሞ መመለስ ትችላላችሁ አሉን ማለት ነው። እና ከዛ እያደር ግን ስንሄድ እየወደድ ነው መጣንና አይ በቃ እናስቀረዋለን ብለን አላቸው። እና ይሄንን ይመስላል። ትራሱ አብሮት ነው የሚመጣው። የሚያምር ዳርክ ግሬ እንትን ነው፣ ከፋይ ነገር ሆኖ የሚያምር የሆነ እንትን ነገር አለው፣ ዲዛይን ነገር አለው። ይሄንን ይመስላል እና በጣም ወደድ ነው። ሌላው ደግሞ እንትን ያልኩት ነገር ምንድን ነው የወደድኩት ነገር የባለፈው ሶፋዬ ይሄ ትራሱ ይሄ ማለት ነው የተያዘ ነው ከዚህ ጋር እና ማውጣት አትችሉም ለማጠብ ራሱ ማለት ነው። ይሄ ግን በቀላሉ እንደዚህ ልታጥቡ ትችላላችሁ። ዚፑን ከፍታችሁ አጥባችሁ መልሳችሁ እንትን ማለት ትችላላችሁ ማለት ነው ከቆሸሸ እና በዛ ላይ በጣም ደግሞ ጠንካራ ነው፣ በጣም ፊርም ነው እና በጣም ነው የወደድ ነው። እያደር በቃ እየወደድ ነው ስንመጣ አስቀረ ነው። ይሄንን የገዛሁት ከሃቨርቲ ነው። እዚህ አሜሪካ ሀገር ያላችሁ ታውቁታላችሁ፣ ሃቨርቲ ይባላል። ከዛ ነው የገዛ ነው እና ሶፋ ይሄን ይመስላል። አሁን እንደምታየው ግድግዳው ባዶ ነው። እዚህ ጋር ኦርደር ያደረኩት ዲኮር አለ፣ አሁን በቅርብ ይመጣል። እሱን አደርጋለሁኝ። መስኮቱም እንደምታዩት ብላይንድ አድርገንበታል። ቀረብ ብዬ ላሳያችሁ። መጋረጃ የለውም፣ ብላይንድ አድርገንበታል እና እኔና ባሌ ክርክር ላይ ነን። እኔ ግሬ ይሁን ይኸውላችሁ፣ ቆይ ላሳያችሁ። አያችሁት? ይሄ ብላይንድ አለው እና ብላይንድ አደረግንበት። ማታ ማታ እንድንዘጋዋለን፣ ቀን ቀን ደግሞ እንዲከፈታል ማለት ነው። ኦኬ እና ከለር እኔ የፈለግኩት የሶፋ አይነት ከለር ግሬ ቢሆን ብያልኩኝ ማለት ነው። እዛ ጋር ግሬ ቢሆን ደስ ይላል።
እሱ ደግሞ ነጣ ያለ ግሬ ከሆነ ከግርግዳው ጋር ይመሳሰላል አለኝ። ኦኬ እንደዚህ ጠቆር ያለ እንደንቱን አይነት ይሁን ብያልኩት አይሆንም አለኝ። ማለቴ አልተስማማንም እሱ ለየት ያለ ከለር ቢሆን አሪፍ ነው አለና ክርክር ላይ ነን ያለነው። ወይም ደግሞ ነጭ ነገር ቢሆን ለምን ምንጣፉ ነጭ ስላለው ነጭ ነገር ቢሆን ስለው ከግርግዳው ጋር ይመሳሰላል አለና እንትን ይያለ ነው ገና። እና ሐሳብ ካላችሁ ምን አይነት ከለር ቢሆን እዛ ጋር ባደርግ መጋረጃ ባደርግ እስቲ አስተያየት ካላችሁ ኮሜንት ስር አስቀምጡልኝ። እና ይሄንን ይመስላል ሶፋው። ይሄ ብላንኬት በጣም ወደው ብላንኬት ነው፣ ከታርጌት ነው የገዛሁት። ኦኬ ይሄን ይመስላል። በመቀጠል ደግሞ ይሄንን ምንድን ነው ስሙ ምንጣፉን አታስቡት እሺ። ይሄ ምንጣፍ እዛኛው ቤት የነበረኝ ምንጣፍ ነውና እንትን ነው ያንሷል። እንደምታዩት ለዚህ ላለው ቦታ በጣም ትንሽ ነው። ለማየት ፈልጌ ነው እንደዚህ አይነት ምንጣፍ ብገዛ እስኪም ከሶፋው ጋር ይሄዳሉ አይሄድም የሚለውን ነገር በማሰብ ነበር ዝም ብዬ ለማየት። እና ምንጣፉን ስናደርግ ነው ወደድ ነው ከሶፋው ጋር እንደምታዩት ግሬ ስላለው ከሶፋው ጋር በደንብ ይሄዳል እና ወደድኩት። ግን ምንጣፉን ለሌላ እንጠቀምበታለን ኦልሬዲ ትልቅ ኦርደር ስላደረግኩኝ ማለት ነው። ይሄን ከዛኛው ቤት ነው ያመጣሁት። ጠረጴዛችን ደግሞ ወይ ኮፊ ቴብል ይሄን ይመስላል። በጣም በቃ በጣም ነው የወደድኩት እና ለየት ያለ ነው። ከዚህ በፊት የነበረኝ የኮፊ ቴብል ትዝ ካላችሁ ቤቴን ሳሳይ ማለት ነው የሆነ መስታወት ነገር ነበረ፣ ብረትና መስታወት ነው እና እሱን ኦልሬዲ እንትን ብየዋለሁ እና ለምን ለየት ያለ ነገር አሁን እንትን ያለውን ነገር እንግዛ ብለን እንትን አለን ማለት ነው። እና ይሄን ይመስላል ኮፊ ቴብሌ የእንጨት ነው። በጣም ከባድ ነው ደግሞ በጣም ነው የሚያምረው። እና እላዩ ላይ የሆነ ዲዛይን ነገር አለው እና በጣም እየፈለግን ነበረ። ማለት እንደዚህ አይነት እቃዎች ቶሎ ቶሎ የምትቀያይሯቸው እቃዎች አይደሉም እና በቃ በጣም ጊዜ ወስጄ እየፈለግኩኝ ነበረ። እና እንደ አጋጣሚ እንደዚህ አይነት ሳይ ኦንላይን ዌይፌር ኦቨርስታክ ሳይ በጣም ውድ ናቸው። ሰው ውድ ስለሆኑ በቃ እንትን አልኩኝ፣ ቆይ እስኪ ወይ ሴልስ ሲወርድ እንጠብቅ ምናምን ብለን በቃ ወይ ደግሞ ሌላ እንፈልጋለን ብለን እንትን ማለት ጀመርን። እና እንደ አጋጣሚ ልክ ሌላ ሱቅ ስንሄድ አገኘ ነው ማለት ነው። ተቀራራቢውን የገዛሁት ከቫልዩ ሲቲ ነው፣ እዚህ አሜሪካ ሀገር ታውቁታላችሁ። እና አገኘ ነው ማለት ነው። እና ስናየው በቃ ሁለታችንም ወደድነው። እና ከቤቴ ጋር ላይ ካሰብኳቸው ዲኮር ከማድረግ ያሰብኩት ነገር ጋር በቃ ማች አደረገልኝ እና በጣም ወደድኩት። ለየት ያለ ነው፣ እንደዚህ በቃ እንትን የምትሉት ነገር አይደለም። እና ዲዛይኑን በጣም በቃ ለየት ያለ ነው እና ወደድ ነው። ይሄንን ገዛ ነው ማለት ነው። ይሄንን ይመስላል። በመቀጠል ደግሞ እዚህ ጋር ስትመጡ እዛ ጋር ያለው ፕላንት ከዛኛው ቤት ያመጣሁት ነው። እዛኛው ቤት የነበረ ነበር። ቲቪያችንን ኦልሬዲ ሰቅለነዋል እዛ ጋር እንደምታዩት። ከስር ደግሞ ወይ የቲቪ ማስቀመጫ እናደርግበታለን ወይም ደግሞ ፋየርፕሌስ እናደርግበታለን። ግን ገና እያሰብንበት ነው፣ አልወሰንም። እዚህ ጋር ባዶ ነው ለአሁኑ ለጊዜው። እዚህ ጋር ደግሞ ምንጣፍ ኦርደር አድርግ ያለው ብያችሁ ነበር፣ ይሄው መጥቷል። እዚህ ጋር ያለው ከዌይፌር ነው ምንጣፉን ኦርደር ያደረኩት። በሚቀጥለው ቪዲዮ ስከፍት እንግዲህ አሳያችኋለሁ ማለት ነው። ከስር እንትን አለው ከስር ግሪፐር ማለትም ምንጣፋችሁ መሬት ላይ እንትን እንዳይል እንደዚህ አንዳንዴ ልጆች ሲረግጡት ምናምን የመንሸራተት ባህሪ ያለው አይደለ? ያ እንዳይንሸራተት ይረዳዋል። ከስር ታደርጉት እና ምንጣፉን ከላይ ስታደርጉት አይንሸራተትም። ሌላው ደግሞ ኦርደር ያደረኩት ነገር እዚህ ጋር እንደምታዩት የባርስቱል ነው። አራት ባርስቱል ነው ኦርደር ያደረኩት። አምስት ባደርግም እችላለሁ፣ ግን እንዲጨናነቅ አልፈለግኩኝም። ከዌይፌር ነው የገዛሁት። አንደኛው ቤስት ሰለራቸው ነው ይሄ ባርስቱል። በጣም ኮምፈርታብል ነው። ከለሩ ደግሞ የሚያምር ከለር ነው። እንደምታዩት የሆነ ቡኒ ነገር ነው። በጣም የሚያምር እንትን አለው። እግራችሁንም እንዳይንጠለጠል እዛ ጋር እግራችሁንም የምታስቀምጡበት ብረት አለ ማለት ነው። እና ብዙን ጊዜ ያው እዚህ ነው የምንመገበው። ሊንኩን ከስር አስቀምጥላችኋለሁ። ዌይፌር ላይ ገብታችሁ ማየት ትችላላችሁ ማለት ነው። ብዙ ሰው የወደደው ባርስቱል ነው እና ከእዛ ጋር ካለው ከኮፊ ቴብሌ ጋር ማች ያደርጋል። በአጠቃላይ እንግዲህ ኪችን ይሄን ይመስላል። ለጊዜው እንደዚህ ነው ቀለል ባለሽ መልኩ ዲኮር ያደረኩት። በኋላ እንግዲህ በደንብ ዲኮር ሳደርግ ቪዲዮ ሰርቼ አሳያችኋለሁኝ ማለት ነው። ይሄንን ይመስላል እንግዲህ እንደነገርኳችሁ የምግብ ጠረጴዛዬን እንግዲህ እየጠበኩ ነው። ለጊዜው ግን የመመገቢያ ክፍል በኩል እቃ ምገዛቸውን ዲኮር ማድረጊያዎችን ስገዛ እዚህ ጋር ዝም ብዬ አስቀምጠዋችኋለሁኝ ማለት ነው። እዛ ጋር ደግሞ የምታዩት መሰላል ምናምን ደግሞ ሻንጣው ባለቤቴ አንዳንድ ነገሮች ምናምን ስለሚሰቃቅል
መሳሪያዎቹ ናቸው የሚጠቀማቸው ማለት ነው። ይሄን ይመስላል። እዚህ ጋር መታየው ደግሞ የመመገቢያ ጠረጴዛ ከዛ ቤት ያመጣሁት ነው። በጣም ትንሽ ይሄ ነው ለዚህ ቤት እንትን አይልም። እና ይሄን ይመስላል እንግዲህ። እና አሁን ደግሞ እስኪ ምሳ አብረን እንስራ። ዛሬ ምሰራው የስጋ ጥብስ ነው። በጣም አምሮ የነበረ ጥብስ መነገራችን ላይ እና ጓደኛዬ አንድ የጥብስ አሰራር አሳይታኝ በጣም ወድጃለሁ። ያው ሙያ በየቤቱ ይለያያል። እዚህ ጋር ስጋ፣ ነጭ ሽንኩርት፣ ቃሪያ፣ የስጋ መጥበሻ፣ ቁንዶ በርበሬ፣ ጨው ያስፈልገኛል። በመጀመሪያ መጥበሻዬን እንደምታዩት አገልና ስጋዬን አደርግበትና በደንብ ውሃው እስኪመጥ ድረስ እጠብቋለሁኝ ማለት ነው። የዚህ ሀገር ስጋ የውጭ ሀገር ስጋ ውሃ በጣም አለው እና ምንም ዘይት ሳናደርግ በደንብ አድርገን ውሃውን እናስጨርሰዋለን። ከዛ ውሃውን ከጨረሰ በኋላ መሀል ላይ እንደምታዩት ትንሽ የወይራ ዘይት አደርግና አብሬ ከስጋው ጋር አዋህዷለሁ ማለት ነው። እና ከድኘው ስለነበረ እንትን አለ ገነፈለብኝና እንደምታዩት እንትን ብሏል። ይቅርታ ለዛ። እሺ፣ ከዛ ሽንኩርቴን አደርግበታለሁኝ። በጣም ነው ብታዩት የሚጣፍጠው። ከዛ ነጭ ሽንኩርት አደርግበታለሁኝ። ከዛ ትንሽ ጠበስ ካደረግኩት በኋላ የተቀረውን ግብአቶች እጨምራለሁ ማለት ነው። ያ ኮረሪማ በደንብ ያጣፍጠዋል። ያው ስጋ መጥበሻ፣ ቃሪያ ምናምን፣ ጨው፣ ቁንዶ በርበሬ እናደርግበታለን። ከዛ በደንብ ጠብሰዋለሁኝ ማለት ነው። ቂቤ አልቆኛል እና ያለችውን ነው በቃ ጠራርግ ያደረግኩት ለጣም ማለት ነው። እና ጥብሱ ይህን ይመስላል። በጎን ደግሞ ቡናዬን እያፈላሁ ነው። መቼም የቡናና የኔ ነገር በቃ እንዲህ ተነግሮ የሚያልቅ አይደለም። ቡና በጣም ነው የምወደው። እና ይህን ይመስላል እንግዲህ የዛሬ ውሎዬ። እና በያላችሁበት እንግዲህ ሰላም ሁኑልኝ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት ላይክ፣ ሰብስክራይብ በማድረግ ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።